ሰላም ውድ ዩቲዩብ ቻናሌ ቤተሰቦች ስለ ሪሰርች አጻጻፍ የጀመርነው ቱቶሪያል ቀጥሏል ማለት ነው። በዚህ አጭር ቪዲዮ ስለ ሪሰርች ሪኮሜንዴሽን አጻጻፍ እንመለከታለን። አንዳንድ ጊዜ ሪሰርች በመንሰራበት ጊዜ ከኛ ስኮፕ ውጭ የሆኑ ነገሮች ያጋጥሙናል። ዳታ ኮሌክት ስናደርግ ወይም ሪዛልት ስንጽፍ የግድ በዚህ ታይትል ውስጥ መሸፈን የማይችሉ ጉዳዮች ተጨማሪ ሪሰርች የሚያስፈልጋቸው ኢሹዎች ሊያጋጥሙን ይችላሉ ማለት ነው። ያን ጊዜ ለሌሎች ሪኮመንድ እናደርጋለን ወይም ደግሞ አንዳንድ ጊዜ ያጋጠሙን ችግሮች በመንግስት አካላት ወይም በሌሎች ባለድርሻ አካላት የሚፈቱ ጉዳዮች ሊያጋጥሙን ይችላሉ ማለት ነው። በዚህ ጊዜም ሪኮሜንዴሽን ፎርዋርድ እናደርጋለን። ስለዚህ ሪኮሜንዴሽን ምንድነው ለምለው ሪኮሜንዴሽን የኛ ሪሰርች ያልሸፈነው ነገር ግን ሌሎች ሊሸፍኑት የሚገባ ነገር ለሌሎች ሪኮሜንድ የምናደርግበት ነው ወይም የምንጠቁምበት መንገድ ነው ማለት ነው። ወይም ደግሞ እኛ አክሽን መውሰድ በማንችልባቸው ጉዳዮች ላይ ሌሎች አክሽን መውሰድ የሚችሉ አካላት እንዲያስተካክሉት ሐሳብ የምናቀርብበት መንገድ ነው ማለት ነው ሪኮሜንዴሽን። ስለዚህ ሪኮሜንዴሽን ምን መሆን አለበት ለምለው it should be concrete and specific በጣም ኮንክሪት መሆን አለበት ስፔሲፊክ መሆን መቻል አለበት ማለት ነው። ዝም ብሎ የተገኘውን ሁሉ ሪኮሜንድ ልናደርግ አንችልም። ከሪሰርች ስኮፓችንም ውጭ ደን ሪኮሜንድ ልናደርግ አንችልም። it should be supported with a clear rationale እኛ ዳታ ስንሰበስብ ካጋጠሙን ነገሮች ተነስተን ነው ሪኮሜንዴሽን የምንጽፈው እንጂ የምንመኘውን ሁሉ አይደለም ሪኮሜንድ የምናደርገው። ሪኮሜንዴሽን ምኞት አይደለም። so it has to be directly connected to your research. we should not go out of our research, out of the topic. ማስወገድ ያሉብን ጉዳዮች አሉ ሪኮሜንዴሽን በምንጽፍበት ጊዜ። አንደኛው የኛን ስራ አንደርማይን ማድረግ የለብንም። የኛን ስራ ዝቅ አድርገን ማየት የለብንም። እኛ ብዙ ለፍተንበታል። የሪሰርች አሰራር ስርዓቶችን ተከትለን እስከሰራን ድረስ ያገኘነው ውጤት አለ፣ ዲስከሽን አለ፣ ኮንክሉድ ያደረግነው ነገር አለ። እሱን አንደርማይን ማድረግ የለብንም። አንዳንድ ጊዜ ተማሪዎች ሪኮሜንዴሽን ሲጽፉ የራሳቸውን ታይትል ሌላ ሰው እንዲሰራ ሪኮሜንድ ያደርጋሉ ማለት ነው። further research has to be done on ምናምን ብለው የራሳቸውን ታይትል ሲያስቀምጡ ይታያሉ። እንደዚህ መሆን የለበትም። ይህ ማለት እኔ ምንም የሚፈይድ ነገር ይዤ አልመጣሁም ማለት ነው። ወይም የኔ ሪሰርች ምንም የሚጠቅም ነገር አይደለም ሌላ ሰው ቢሰራበት እንደማለት ነውና ድካማችን ዋጋ እንዳያገኝ የሚያደርግ ነገር ስለሆነ ጠንቀቅ ማለት ያስፈልጋል ማለት ነው። ሪሰርች ከሆነ ራሱ ሪኮሜንድ እያደረግን ያለ ነው የተለየ እይታ የተለየ አንግል መሆን መቻል አለበት። እኛ በዚህ ታይትል ስኮፕ ውስጥ መስራት ያልቻልነው ነገር ሌሎች እንዲሰሩበት ማድረግ መቻል አለብን። ሲምፕል ኤግዛምፕል ባነሳላችሁ አንድ የዶሮ እንቁላል የገበያ ሁኔታ ላይ የሚያጠና ኢኮኖሚስት ጥናቱን ሲያካሂድ የእንቁላል ጥራት ችግር የገበያ ዋጋን አፌክት አድርጓል ወደሚል ኮንክሉዥን መጥቶ ሊሆን ይችላል። ወይም ደግሞ በአካባቢው ላይ ዶሮዎች ስለሚታመሙ እንቁላል ላይ ያለው ዲማንድ በዚህ ደረጃ ቀንሷል ብሎ ከኢኮኖሚክስ ፖይንት ኦፍ ቪው ነገሮችን ወስዶ ሰርቶ ሊሆን ይችላል። አሁን ከሱ ስኮፕ ውጭ የሆነ አንድ ነገር አለ። ይህም የዶሮ በሽታና የእንቁላል ጥራት ችግር አሁን ይዞ በተነሳው ታይትል የእንቁላል ገበያ ጥናት የገበያ ትስስር ጥናት ማካሄድ ነው። የእንቁላል ጥራት ጉዳይ አይደለም ወይም ደግሞ የዶሮ በሽታ ላይ አይደለም። ከስኮፕ ውጭ ስለሆነ ሌሎች የዶሮ በሽታ ላይ እንዲሰሩበት ወይም ሌሎች የዶሮ እንቁላል አያያዝ ጥራት ምናምን ጉዳይ ላይ እንዲሰሩበት ሪኮሜንድ ሊያደርግ ይችላል። ያ ሪኮሜንድ ያደረገውን ፊልዱ የሚፈቅድለት እውቀቱ ካለው ደግሞ ራሱም ሌላ ጊዜ ሊሰራበት ይችላል። ሪሰርች ጋፕ ነው። ሪሰርች ጋፕ ብለን የምንለውም አንዱ ይሄ ነው። ሌሎች ሲሰሩበት ያልደረሱበትን ሪኮሜንድ ያደርጋሉ። ከዛ ሪኮሜንዴሽን ላይ አይቶ ሳምባዲ ሪሰርች አድርጎ ሊሰራበት ይችላል። ስለዚህ የኛን ስራ ዝቅ ማድረግ የኛን ስራ ዋጋ ማሳጣት ሳይሆን እኛ ያልነካነውን ደርሰን መስራት ያልቻልነውን ነገር ሌሎች እንዲሰሩበት ሪኮሜንድ ማድረግ ስለሆነ እዛ ላይ ጠንቀቅ ማለት ያስፈልጋል። ሌላኛው using recommendations as a place for self criticism but rather as a natural extension point for your work. ሌላው ደግሞ አዌድ ማድረግ ያለብን የማይመለከትን ጉዳይ ሪኮሜንድ ማድረግ የለብንም። የማይመለከቱን ጉዳዮች በቃ ይሄ መሆን አለበት። አንዳንድ ተማሪዎች ሲጽፉ የሪኮሜንዴሽን ይሄ የሊስቱ ብዛት ራሱ በጣም ያስፈራል። ምንም ከነሱ ታይትል ጋር ከነሱ ሪዛልት ጋር ዲስከሽናቸው ጋር የማይገናኝ ነገር ይሄ ብሰራ አይባልም። እኛ የምንመኘውን ደስ ያለንን ሁሉ ሪኮሜንድ የምናደርግበት ቦታ እንዳልሆነ ማወቅ ያስፈልጋል ማለት ነው ሪኮሜንዴሽን። ስለዚህ ሪኮሜንዴሽን ስናዘጋጅ የተለየ ፎርሙላ የለውም። ነገር ግን ጀነራሊ ይሄን ትሬንድ ብንከተል ምንድነው ትሬንዱም ከሪሰርች ኩዌስችን ብንነሳ ኮንክሉዥንን ብናነብ ከዛ ወደ ሪኮሜንዴሽን ብንመጣ ጥሩ ነው። ሐሳቤን በኤግዛምፕል ለማስረዳት አንድ ኤግዛምፕል ልውሰድ።
ሪሰርች ኩዌስችን አለን ብለን እናስብ። ሪሰርች ኩዌስችኑ ምን ይላል? how can teachers control social skills that contribute to maintaining peer relationship in students? ተማሪዎች ያላቸው ሶሻል ስኪል ምን ያክል በጋራ ይሄ ፒር ሪሌሽንሺፕ የእኩዮች ግንኙነት እርስ በርስ ያላቸውን ግንኙነት ምን ያክል አፌክት ያደርጋል የሚለው ላይ እየሰራ ነው ብለን እናስብ። ሶሻል ስኪል ብዙ አይነት ነገሮች ሊሆኑ ይችላሉ፣ ግን ፒር ሪሌሽንሺፕን የሚወስነው የትኛው ነው የሚለው ላይ እየሰራ ነው። ከዛ ኮንክሉዥኑ ምን ሆነ? ዳታ ሰበሰቡ፣ ውጤት አገኙበት፣ ኮንክሉድ አደረጉ። ምን ብለው? an important condition for controlling many social skills is mastering language. If students have a better command of language, they can express themselves better and are better able to understand their peers. Opportunities to practice social skills are thus dependent on the development of language skill. ምን የሚል ኮንክሉዥን አገኙ? ከሶሻል ስኪል በጣም በዋናነት የሚፈልገው ላንጉዌጅ ስኪል ነው። ምን ለማድረግ? ፒር ሪሌሽንሺፕን ሜንቴን ለማድረግ የሚያስፈልገው ላንጉዌጅ ስኪል ነው። ልጆች የላንጉዌጅ ስኪላቸው ከፍ ሲል እርስ በርስ ያላቸው ግንኙነት ይጨምራል። ምክንያቱም ለሰዎች የተሻለ ራሳቸውን ማስረዳት ይችላሉ፣ እንደገና ደግሞ ሌሎችንም እንደዛው መረዳት ይችላሉ። ስለዚህ ላንጉዌጅ ስኪል ላይ የሚሰራ ልማት ወይም ላንጉዌጅ ስኪል ላይ የሚሰራ ስራ ለሶሻል ስኪል ለፒር ሪሌሽንሺፕ ወሳኝ ነው የሚል ኮንክሉዥን ይዘው መጥተዋል። ከዚህ ተነስተው አሁን ሪኮሜንድ ሊያደርጉ ይችላሉ። ምን የሚል ሪኮሜንዴሽን? The investigation revealed that mastering language is an important prerequisite for mastering social skills. Yes. On this basis, future research should examine the ability of language development programs to expand the language skill of the students. አሁን እነሱ የላንጉዌጅ ዴቨሎፕመንት ፕሮግራም ጉዳይ አላነሱም ሪሰርቻቸው ላይ። ሶሻል ስኪሉ ፒር ሪሌሽንሺፕን እንዴት አፌክት ያደርጋል ብለው ሲሰሩ ላንጉዌጅ ስኪልን ነው ያገኙት። ላንጉዌጅ ስኪል ፒር ሪሌሽንሺፕን አፌክት የሚያደርግ ዋነኛ ሶሻል ስኪል ነው የሚል ነው ያገኙት። ስለዚህ ሌላ ሰው የላንጉዌጅ ስኪል ዴቨሎፕ ማድረጊያ መንገድ ላይ በደንብ አድርጎ ቢሰራበት ብለው ሪኮሜንድ አድርገዋል። ስለዚህ እነዚህ ሰዎች ከራሳቸው ስኮፕ ከታይትላቸው ውጭ የሆነውን ነገር ነው ሪኮሜንድ ያደረጉት እንጂ የራሳቸውን ስራ ሳምባዲ መልሶ እንዲሰራው ሪኮሜንድ አላደረጉም። ስለዚህ በዚህ መንገድ ነው ሪኮሜንዴሽን ማዘጋጀት ያለብን ማለት ነው። በሌላ ደግሞ ሪኮሜንዴሽን እንዴት አድርገን እንጽፋለን ለምለው ለሴንተንስ ስታርተር ሴንተንሱን እንዴት ብለን እንጀምር ለምለው አንዳንድ ኤግዛምፕሎችን አስቀምጫለሁ እዚህ። based on these conclusions, practitioners should consider XYZ. To better understand the implications of these results, future studies could address XYZ. Further research is needed to determine the cause of or effect of relationship between x and y variable ምናምን ብሎ ሪኮመንድ ማድረግ ይቻላል ማለት ነው። እንዳጠቃላይ ግን መውሰድ ያለብን ጥንቃቄ just as you should avoid too much self criticism, you should also avoid exaggerating the applicability of your research. ሪሰርቻችንን ዝቅ አድርገን ማየት የለብንም፣ አጋነንም ማየት የለብንም። ሪኮሜንዴሽን ስንጽፍ ሹድ የሚለውን ቃል ነው መጠቀም ያለብን እንጂ ማስት እያልን መጻፍ የለብንም። ማስት አስገዳጅ ነው። ሹድ መሆን ያለበትን ሪኮሜንድ የሚያደርግ ሰጀሽን ነው። ሹድ ሲባል ሰጀስት አድርገናል። እንዲህ ቢሆን፣ እንደዛ ቢደረግ፣ መንግስት እንደዚህ ቢያደርገው፣ ሪሰርቸሮች እንደዚህ ቢያደርጉ ብለን ሪኮሜንድ እናደርጋለን እንጂ አናዝም። ማስት ማለት የግድ መሆን ያለበት ጉዳይ ነው። አካዳሚክ ሪሰርች ዋና ዓላማ ኢንፎርም ማድረግ ነው፣ ኤክስፕሌን ማድረግ ነው፣ ኤክስፕሎር ማድረግ ነው እንጂ ማዘዝ ማስገደድ ስላልሆነ ይህንን መንገድ ልንከተል ይገባል። ደህና ቆዩ።